በአዲስ አበባ በትናንትና ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው አለፈ። ታዳጊዎቹ ለሞት የተዳረጉት ኳስ ለማውጣት ወደ ወንዝ በመግባታቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አደጋው የደረሰው ትናንት 9 ሰዓት አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀያፈር ተብሎ የሚጠራው አካባቢ ነው። በአሁኑ ሰዓት አስክሬናቸው ወጥቶ ለምርመራ ወደ ሆስፒታል ተልኳል። ትንሣኤ ጌታቸው በእድሜው 9 ዓመት ታዳጊ ሲሆን፣ ሙባረክ ሀይሪ ደግሞ የ14 ዓመት ታዳጊ ነበረ። የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዞች ዳርቻ ጥንቃቄን የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ፖሊስ ኮሚሽን አሳስቧል ሲል ኢትዮ ኤፍኤም ገልጿል።